ጌታ ቸር አባት ነው። በዚህ መጽሐፍ በተለይ ሐዋርያ ጴጥሮስ መጽሐፈው ደብዳቤ ውስጥ በጣም ብዙ በጎ ነገር እንዳለ ሁላችንም እናውቃለን። ጴጥሮስ ቀዳሚ ሐዋርያ ነው ሁላችሁ እንደምታውቁት። ደግሞ በትልቅ ኃላፊነት ጌታ ኃላፊነት ሰጥቶት ያገለገለ ሰው ነው። በጣም ትልቅ ሸክም ተሸክሞ የኖረ ሰው ነው። ወደ ጌታ የመጡትን ደቀመዛሙርት በማድረግ ቤተክርስቲያኖችን በመትከል በመደገፍ በመጠበቅ ደግሞ በመጻፋቸው ደብዳቤዎች ደግሞ በማንቃት በጣም የታወቀ ሰው ነው። ይሄ ወንድማችን ጴጥሮስ የጻፈው ደግሞ ይሄ መጽሐፍ እርስ በርሱ የተያያዘ መጽሐፍ ነው። እኔ ቀደም ባሉት ጊዜያት ይህን የጴጥሮስን መጽሐፍ ከጳውሎስ ደብዳቤዎች ጋር እያስተያየው የየራሳቸው ባህሪ ስላላቸው አይ ጳውሎስ በጣም ጠንቃቃ ሰው ነው ሲጽፍ የያዘውን ክር አይለቅም እያልኩኝ ነበር ማስበው። ጴጥሮስ ወንድማችን እንደኔ ገር ሳይሆን አይቀርም እዚህም እዛም ይረግጣል መሰለኝ ደብዳቤው ላይ እያልኩ ለማማት እየቃጣሁ ነበር። አንተ እንዴት ታማለህ ይህን ትልቅ ሰው ብላችሁ በዚህ እንዳትቀየሙ። ሆኖም ግን እያደር ባነበብኩት ቁጥር እንዳልኩት እዚህም እዛም የሚረግጥ አይደለም። አንድ ዋና መስመር ይዞ የሚሄድ ሰው ነው ሐዋርያው ጴጥሮስ። እና በዚህ በመጀመሪያው መልእክቱ ላይ ሁላችንም መግቢያው ላይ ምናልባት አብረን የነበርን ሰዎች ሳናየው አልቀረንም፣ በጣም ትልቅ ተስፋ ለተበተኑ መጻተኞች የተናገረ ሰው ነው። አሁን ተስፋ ቢሶች ነው የምንመስለው፣ አሁን መከረኞች ነው የምንመስለው፣ ነገር ግን እነግሳለን፣ ነገር ግን ተስፋ አለን፣ አሁን ስደተኞች ነን፣ ነገር ግን ርስት አለን እያለ ይሄንን ትልቅ ተስፋ ያበሰረ ሐዋርያ ነው እና የሚያጽናና መልእክት ውስጡ ያዘለ ነው። ማጽናናት ብቻም ደግሞ አይደለም፣ የደረስንበትን አሁን ያለንበትን ክብርና የተቀመጥንበትን ከፍተኛ ስፍራም ደግሞ ያሳያል። እንዲያውም ትናንትና ከኤፌሶን መጽሐፍ ጋር እያነጻጸርኩኝ ነበረ። ሐዋርያው ጴጥሮስ እኔ ብቻ አይደለሁም፣ ሌሎችም ያነጻጽራሉ። ሐዋርያው ጳውሎስ በኤፌሶን ላይ እኛ የወጣንበትን ከፍታ የደረስንበትን እግዚአብሔር ያደረገልንን ታላቅ ነገር እንደሚተርክ ሁሉ ጴጥሮስም እዚህ ላይ ይተርካል። እንዲያውም የመጀመሪያውን ምዕራፍ ሁላችን የምናውቀው ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ እና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደገና ተወለድን ሁለተኛ ወለደን ብሎ ይህንን አዋጅ በማወጅ ነው የሚጀምረው። ስለዚህ ልክ እንደዚያው መሰረታችንን ነው የሚነግረን። ጌታችን ኢየሱስ ክርስቶስ ሞቱና ትንሣኤው ለእኛ ያስገኘልን ዘላለማዊ ተስፋ ያውጃል። እሱ ብቻ አይደለም፣ በጌታችን በኢየሱስ ክርስቶስ ሞት በተለይ በደሙ እኛ የተዋጀን መሆናችንን ያንን ያነሳና ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ እንዴት እንደሚያቃልለው መቼም የሚገርም ነገር ነው። እኛ ስንት ነገር እያርገበገብን አባቶች ያወረሱን የምንለው ከከንቱ ኑሯችሁ ይልና በአንድ መስመር ይሰርዘዋል። ከዚያ የተዋጃችሁት በምንድን ነው? በብር ወይም በወርቅ አይደለም፣ ነገር ግን በከበረ በክርስቶስ ደም፣ በንጹህ በግ ደም በዚያ ተዋጅታችኋል ብሎ ዋጋችንን ደግሞ ያልቀዋል። በጣም ከፍ ያለ ዋጋ ያለን ሰዎች፣ በጣም ከፍ ያለ ተስፋ ያለን ሰዎች ያደርጋል። እና ይሄንን የሚናገር ሰው ነው። ይሄንን ተናግሮ ካበቃ በኋላ ግን በጣም እንደተለመደው በአዲስ ኪዳን ደብዳቤዎች ውስጥ ታዲያ የዚህ አስከትሎት ምንድን ነው? ትልቅ ተስፋ ያላችሁ ሰዎች ከሆናችሁ አሁን ለጊዜ ስትታዩ በጳንጦስ፣ በገላትያ፣ በቀጳዶቅያ፣ በእስያ፣ በቢታንያ ብትንትን ያላችሁ ማደሪያ ፈላጊዎች፣ መጻተኞች፣ ሬፊውጂስ ሆናችሁ ነው የምትታዩት። ግን እጅግ ትልቅ የከበረ ተስፋ አላችሁ፣ ርስትም አላችሁ ብሎ ያጽናናል። አሁን ስትታዩ እዚህ ግቡም አትባሉ፣ ደካሞች፣ ምስኪኖች ናችሁ። ነገር ግን እግዚአብሔር ትልቅ ዋጋ ከፍሎ የገዛችሁ የእሱ ክቡራን ናችሁ፣ የተመረጠ ትውልድ ናችሁ እናንተ እያለ ይህንን በጣም ከፍተኛ ነገር ነው የሚናገረው። ታዲያ ምን ይሁን ነው ጥያቄ። ይሄ የሚያስከትለው ነገር አለ ወይ? እንደዚህ ማለቱ እንደዚህ መሆናችን፣ ባለ ተስፋ መሆናችን፣ ክቡራን መሆናችን፣ ምርጦች መሆናችን ምን ያስከትላል? ይሄን አስከትሎት በተለይ ከምዕራፍ ሁለት ጀምሮ ያው እንደምታውቁት ምዕራፍ ሶስትንም ምዕራፍ አራትንም ዘልቆ ይሄድበታል።
በኋላ ምዕራፍ 5ንም ጨምሮ እና ዛሬ በተለይ ምዕራፍ 3 ላይ እንድናተኩር ነው የኔ ፈንታ። ምዕራፍ 3 ከቁጥር 1 እስከ 7 ያለውን ብቻ ያውም ደግሞ በተለይ ስለ ባለ ትዳሮች የሚናገረውን ነው። ሚስቶች ሆይ ብሎ የሚጀምረውን ማለት ነው። ሚስቶች ሆይ ባሎች ሆይ ብሎ የሚጀምር ነው። ዛሬ ሚስት ያልሆነ ሰው እዚህ ቤት ውስጥ ምን ይሰራል? ባል ያልሆነ ሰው ምን ይሰራል? ስለ ባልና ሚስት ነው የምናገረው ዛሬ፣ ጴጥሮስ ስለተናገረ ማለት ነው። ግን ሚስት ለመሆን የምትችሉ ሆይ፣ ባሎች ለመሆን እቅድ ያላችሁ ሆይ በሚልም መሄድ ይቻላል። ለሁላችን ይሆናል። ወይም ባሎች ወይም ሚስቶች ባልንጀሮች ያሏችሁ ሆይ በሚልም ይሄዳል። ለእኛ ብቻ አይደለም፣ ለሌሎችም ሁሉ ነው። ስለዚህ ዛሬ በተለይ ቤተሰብ ላይ ያተኮረ ነገር ነው የምንማረው ከጴጥሮስ። ያ ምዕራፍ በሱ ነው የሚጀምረው። ግን ባሎች ወይ ሚስቶች ወይ ከማለቱ በፊት ግን ኃላፊነቶችን በተለያየ መንገድ ነው የሚዘረዝር ያለ። ያው እናንተ እንደምታውቁት በተለይ እኔ ምናልባት ምዕራፍ 2ን በተለይ ምዕራፍ 2 ቁጥር 12 ጀምሮ ማለት ይቻላል ይሄንን በህብረተሰብ መካከል በልዩ ልዩ የህብረተሰብ ክፍሎች መካከል የክርስቲያን ኃላፊነት ምን እንደሆነ እንደ አዲስ ሰው አዲስ ዳግም እንደተወለደ ሰው አዲሱ የኑሮ ስልታችን ምን እንደሆነ የሚያሳስብ እንደሆነ ማየት ይቻላል። ለምሳሌ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ብሎ ይላል። የእንግዳ ኑሮ ኑሩ፣ የመጻተኛ ኑሮ ኑሩ፣ ዝም ብላችሁ ራሳችሁን ስዳት ትልቀቁት ነው የሚለው። ስዳት ትልቀቁት፣ ነፍስን የሚዋጋ ስጋዊ ምኞት አለ፣ ዝም ብላችሁ ራሳችሁን ክፍት አታድርጉ፣ በጥንቃቄ ኑሩ ብሎ ይልና ወዲያው አያይዞ ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ብሎ ይጀምራል። ስለዚህ እንግዲህ በተለይ ለጴጥሮስ ጭንቀቱ እግዚአብሔርን መከበር አለበት፣ እግዚአብሔር መሰደብ የለበትም። በእናንተ ምክንያት ይከበር እንጂ አይሰደብ። እንግዲያው እሱን እንዲያመሰግኑት እንዲያከብሩት ኑሯችሁ በአሕዛብ መካከል መልካም ይሁን ብሎ ከዚያ በኋላ ይህንን እያስከተለ በጣም ብዙ ነገር ይናገራል። ምናልባት የሚያነሳቸው አንድ ሁለት ዋና ዋና ነገሮች ላነሳ እችላለሁ። አንደኛው ከጠቅላላው ሕዝብ ጋር በተለይ ደግሞ ከባለስልጣኖች ጋር ከመንግስት ባለስልጣኖች ጋር ከሹማምት ጋር እንዴት ባለ ሁኔታ መኖር እንዳለብን ይናገራል። ባለፈው ሳምንት እሱን ሳትማሩ የቀራችሁ አይመስለኝም። ቀጥሎ ግን ወደ ቤተሰብ ይጠጋና አሰሪና ሰራተኛን ይናገራል። አሰሪዎች፣ ሰራተኞች እንዴት መኖር እንዳለባቸው በተለይ ሰራተኞችን የሚመለከት ነገር ይናገራል። እሱንም ባለፈው ሳምንት ያያችሁት ይመስለኛል። ከዚያ ቀጥሎ ደግሞ እንግዲህ አሁን ቤተሰብ ጋር ይመጣል በተራ በተራ። ምክንያቱም ኑሯችን በዚህ ውስጥ የተከበበ ነው። ወይ ዜጎች ነን፣ የአንድ ሀገር ዜጎች ነን። ስለዚህ የዜግነት መብትም ግዴታም አለብን። ወይ ሰራተኞች ነን አንድ ቦታ። ስለዚህ የሰራተኛ እዚህ ባሪያ ጌታ እያለ የሚጠራው የሰራተኝነት ደግሞ ኃላፊነት አለብን። ግን ደግሞ ቤት ውስጥ ስንገባ ደግሞ የባልነት ድርሻ የሚስትነት ድርሻ አለብን። ስለዚህ እሱም በተርታ እየሄደ እንደሆነ ማየት ትችላላችሁ። ይሄ በተርታ የሚሄደው አካሄድ በሐዋርያው ጴጥሮስ ደብዳቤ ብቻ አይደለም ያለው፣ አዲስ ኪዳን ውስጥ ሌሎችም ቦታዎች አሉ። ጳውሎስም ተመሳሳይ ነው። የሚገርማችሁ ኤፌሶንን የምታውቁት ነው እናንተ። ይሄንን የቤተሰብ ኑሮ ይገልጣል። በእንግሊዝኛ the household code ይባላል። ይሄ ቤተሰባዊ መርሆች፣ ቤተሰባዊ የአኗኗር መርሆች አሉ በየደብዳቤ ውስጥ። ኤፌሶን ላይ በተለይ ምዕራፍ 5ን ታውቃላችሁ፣ ባልና ሚስትን በሚመለከት ቀጥሎ ደግሞ ልጅና ወላጅን በሚመለከት ምዕራፍ 6 ላይ ቀጥሎ ደግሞ ጌታና ባሪያን ወይም ሎሌን በሚመለከት እንደዚህ እያስተነተነ ይሄዳል። እንዲህ አይነት የሥነ ምግባር መመሪያዎች አዲስ ኪዳን ውስጥ አሉ። አዲስ ኪዳን ሥነ ምግባራዊ መጽሐፍ መሆኑን አትርሱ። እምነታዊ ብቻ እያደረግን እንዳንሄድ። በጣም ብዙ ሰው ዋናው ጉዳይ ማመን ነው ወንድሜ፣ አምናሃል አለቀ።
ኧረ አላለቀም። አምናል ብቻ ሳይሆን እንዴት ነው የምትኖረው የሚለውም ጥያቄ በጣም አስፈላጊ ነው። እነዚህ ሐዋርያት ጳውሎስም ጴጥሮስም እንዴት እንደምንኖርም ነው የሚያስተምሩት። ስለዚህ እዛ ኤፌሶን ላይ ታገኙታላችሁ፣ ቆላሲስም ላይ ይገኛል። ምዕራፍ 3 ላይ እንደዚሁ ስለ ባልና ሚስት፣ ስለ ወላጅና ልጅ፣ ስለ ሎሌና ጌታ የሚናገር ታገኛላችሁ። በሌሎችም ክፍሎች ውስጥ እንደዚሁ ታገኛላችሁ። አሁን ለምሳሌ ጴጥሮስ ላይ ደግሞ ዛሬ የምናነበው ላይ ይሄንን ተጽፎ እናገኛለን። በተለይ ስለ ባልና ሚስት የሚናገረው ነገር በጣም በጣም ጥልቅ ነው። በአንድ ወገን በጣም አስፈላጊም ነው። በእውነት ለመናገር ልጄ በቀደም አንድ ስብሰባ ላይ ወጥታ ስትናገር ነበረ። ለብዙ ነገር ትምህርት እንማራለን አለች እሷ። ለብዙ ነገር ለምሳሌ ጎበዝ መሐንዲስ ለመሆን በጣም እንማራለን፣ 4 ዓመት 5 ዓመት እንማራለን። ሐኪም ለመሆን 6 ዓመት ምናምን እንማራለን። ጠበቃ ለመሆን ስንት ዓመት እንደክማለን፣ ስንት ወረቀት እናነባለን። ባል ለመሆን፣ ሚስት ለመሆን፣ ወላጅ ለመሆን ምንም ስልጠና የለውም። ዝም ብለህ ግባበት ነው። እንዴ ደግሞ ምን ያቅተኛል? ባል መሆን ደግሞ ምን ያቅታል? አረ እባካችሁ ስልጠና ይሻል እሱ ስልጠን። በተለይ ደግሞ በጌታ የሆንን ሰዎች እኛ እንዴት ነው ጥሩ ባል የሚኮነው? እንዴት ነው ጥሩ ሚስት የሚኮነው? እንዴት ነው እግዚአብሔርን የሚፈራ ቤተሰብ የምናፈራው የሚለው ጥያቄ በጣም ዋና ነው፣ አስፈላጊ ነው። ይሄንን ችላ በማለታችን ምክንያት የሆነውን ነገር ታውቃላችሁ። ብዙ ፍርስርስ፣ ብዙ ቦታ ዘለን እንገባበታለን፣ ዘለን እንወጣበታለን። በጣም የሚያሳዝን እና ይሄንን ምክር በጣም ትልቅ ምክር እንደሆነ ላሳስብ እፈልጋለሁ። እና እስቲ አሁን ዙሪያ ዙሪያ ስዞር ቆየሁኝ። እስቲ እናንብበው፣ ራሱን እናንብበው። ምዕራፍ 3 ቁጥር 1-7 እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስ በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህ እና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና። እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ጸሎታችሁን እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። እግዚአብሔር ይመስገን፣ ጌታ የተባረከ ይሁን። እናንተ እንዳያችሁት እንዲሁም ብሎ ነው የሚጀምር። እንዲሁም የሚል ቃል ይጎትታል ቀደም ያለውን። እንዴቱም ማለት ነው። እንዲሁም ከዚህ በፊት እንደነገርኳችሁ እናንተ ሎሌዎች ሆይ፣ እናንተ ሰራተኞች ሆይ ለጌቶቻችሁ ተገዙ እንዳልኩት ሁሉ እናንተ ዜጎች ሆይ ንጉሥን አክብሩ እግዚአብሔርን ፍሩ እንዳልኩት ሁሉ እንዲሁም እናንተ ሚስቶች ሆይ እያለ ነው የሚቀጥለው። ስለዚህ ያው መቼም እነዚህ አባቶቻችን ይህንን ምዕራፍ ምዕራፍ የሰጡ ሰዎች ፋታ እየሰጡን አቋረጡት እንጂ ነገሩ አንድ ነው። ከላይ ጀምሮ ከምዕራፍ 2 ጀምሮ ምዕራፍ 1 ጀምሮ አንድ ላይ የሚፈስ እንደ አንድ ጅረት ነው እና አሁን በተለይ ደግሞ እዚች ምዕራፍ 3 ላይ እንዲሁም ብሎ የላይኞቹን ያያይዛል። በዚሁ መሰረት ከዚህ በፊት እንደነገርኳችሁ ሁሉ ለሌሎቹ እንዲሁም እናንተ ሚስቶች ሆይ ብሎ ይናገራል። ስለ ሚስቶች የተናገረው ዋና ነገር እዚህ ግልጽ አድርገን እንደምናየው ታዘዙ፣ ተገዙ የሚል ቃል ነው። በእንግሊዝኛ submit yourselves ነው የሚለው። submission መገዛት፣ መታዘዝ። ትንሽ ደስ የማይል ቃል ግን በጣም የሚያስፈልግ ቃል ነው። መገዛት የሚለው ግን ይሄ መገዛት ልክ ቤት ውስጥ ሲገባ ብቻ ጭራቅ መምሰል የለበትም። ለንጉስ፣ ለሹማምንት፣ ለባለስልጣኖች ተገዙ የሚለው ላይ ላላ ብለን
ለአሰሪዎቻችሁ ለአለቆቻችሁ ተገዙ የሚለው ላይ ላላ ብለን ልክ ቤት ሲደረስ ለባሎቻችሁ ተገዙ ሲል አይ ምንድነው እንዳንል እኛም ራሳችን ፍታውያን መሆን አለብን በእውነት እና ተገዙ ተገዙ የሚለው ቃል እውነት ለመናገር ቀስ ብላችሁ ስትመረምሩት እሺ እሺ በሉ ማለት ነው ሌላ ነገር አይደለም በእሽታ ኑሩ ማለት ነው በአመስ ሳይሆን በእንቢታ ሳይሆን በእሽታ በመስማማት በመታዘዝ ኑሩ ማለት ነው እንጂ በርግጫና በርግጫ ተቀባይነት ኑሩ ማለት አይደለም እንደሱ ስለምናስብ ነው ምንሽማቀቀው ለካሄ ወንድ የሚባለው ጾታ ረጋጭ ነው ያው ለምዶበታል ዝም ብሎ ማዳሸቅ ነው ስራው እና እኔ ዝም ብዬ ይሄንን ልስማ ይሄን ልቀበል በ21ኛው መቶ ክፍለ ዘመን እሺ አንደኛውም ሆነ 21ኛው መቶ ክፍለ ዘመን ሰው ሰው ነው ይሄንን አውቃለሁ አንድ ጊዜ ሆስፒታል ገብቼ ውጭ ሀገር እየታከምኩኝ ነበር እና እዚያ በመታከምበት ቦታ ላይ ኦፕራሲዮን ተደርጎ ስለነበረ እግሬ እምታለማምደኝ አንዲት ሴት ነበረች እንቅስቃሴ እምታለማምደኝ ሁለት በትሮች ይዤ በሁለት በትር ነበር ምቆመው መቆም አልችልም ነበር እና ጧጧት እየመጣች አንዴ ወደ ቀኝ አንዴ ወደ ግራ በልስቲ ግሪን ወዲህ አርገው እንደዛ አድርገው ያለች እምታለማምድ ጣና ያለች ሴትዮ ነበረች ያን ጊዜ እድሜዋ ወደ 65 ገደማ ይደርሳል እና ይህች ሴት አንድ ቀን መጣ እዚያ የተኛሁበት አልጋ መጽሐፍ ቅዱሴ እዚያ አልጋው ላይ ቁጭ ብሎ አየች ጥቁር መጽሐፍ ቅዱስ የኔ ደግሞ ስልክ ማናገሪያዬ ሞባይሌም እዚያው ቁጭ ብሏል ጥቁር ሞባይል እና ፈገግ አለች ምንድነው ፈገግታው በየጠየቅኩኝ አይ ማለቴ እነዚህ ሁለቱን እያየው ምን ታዲያ ምንድነው እሱ ምክንያቱም ምንድነው ይፈገግታሽ አልኩኝ ልዩነታቸውን እያየው ነው ይሄ አሮጌ መጽሐፍ የጥንት መጽሐፍ ይሄ በጣም ዘመናዊ ቴክኖሎጂ ያፈራው ቃ አለች ልትል አይፈልጋችሁ ገባይ ምን ያገናኛቸዋል ነው ነገሩ እና በኋላ ምን አልኳት አው ልክ ነሽ ይሄ በጣም የቆየ ነው አሮጌ ነው ግን ይኸውልሽ ይሄ ሲጻፍ የነበረው ሰው እና ዛሬም ያለው ሰው ከስንት ሺህ ዓመት በኋላ ያው ነው ሰው ያው ነው ስለዚህ ያኔ ተናግሮ ከሆነ ዛሬም ይናገራል ይመጻ እግዚአብሔር ተባረከ ይሁን እንግዲያው በአንደኛው መቶ ክፍለ ዘመን ጴጥሮስ ይሄን ደብዳቤ ጽፎት ከሆነ እዚያ ለነበሩ ሰዎች አሁንም ያውነን አልተለወጥንም በመሰረቱ ጨርቅ ለውጠን ይሆናል ቋንቋ ለውጠን ይሆናል እኔ ምን አውቃለሁ እቃ አብዝተን ይሆናል በየምናምኑ ምን ደረቆለው ነገር በስቶ ሊሆን ግን ያው ነው በመሰረቱ ሰው ያው ነው እንግዲያው ይሄ መልእክት ለዛሬም ነው ይሄ መታዘዝ ይሄ መገዛት የሚለው አስተሳሰብ ዛሬ ጠዋት ልጄ አንቀታኛለች በምን አነቃችኝ ታዘዙ ተገዙ ለባሎቻችሁ ይላል እዚ ላይ እንዲያውም በትክክል ምን ይላል እንዲህ ይላል በተለይ በእንግሊዝኛው ላይ ይሄን ግልጽ አርጎ ይናገራል እዚህም ጋር አለ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምርት የማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯችሁን እየተመለከቱ ያለ ትምርት ከሚስቶቻቸው በሚስቶቻቸው ኑሮ እንዲገኙ ተገዙላቸው በሌሎቹ ትርጉሞች ላይ ለገዛ ባሎቻችሁ ተገዙ ነው የሚለው በኋላ ልጄ ምን አለች ይው ለወንድ ሁሉ አላለም አለች አው ልክ ነው በመሬት ለሚሄደው ወንድ ሁሉ አይደለም ለገዛ ባሎቻችሁ ነው ያለው ስለዚህ በጣም ስፔሲፋይ አድርጎ ለባሎቻችሁ ተገዙ ነው ያለው እና ይሄ የመገዛት የሰብሚሽን አስተሳሰብ በተለይ በቤት ውስጥ እግዚአብሔር ራስ ላደረገው ለባል የሚሰጥ ነው በሌላ ቦታ ላይ ምን አልባት ለሚስቲቱ ይሆናል የሚገዛው እሱ ለምሳሌ እሱ አጠቅላይ ሚኒስትር ብትሆን እሱ ደግሞ ያንድ ክፍል ሹም ቢሆን የሚገዛው ባልየው ነው ለሷ በሌላ አውድ በቤት ውስጥ ግን እግዚአብሔር ባደረገው ስርዓት ምክንያት እሱ ራስ ስለሆነ ታዘዙ ተገዙ በሚል በዚህ ቃል እንደሚናገር እናያለን ግን አንድ በጣም የሚያስገርም ነገር እዚህ ላይ ሐዋርያው ጴጥሮስ ይሄንን ተቀብሎት ሚስቶች ለባሎቻቸው መገዛት እንዳለባቸው ተቀብሎት ግን አንዳንድ ጠማማ ባሎች ቢኖሩሳ የሚል ነገር ነው የሚያነሳው
ለትምርት ማይታዘዙ ቢኖሩ እቺ ለትምርት ማይታዘዙ በዚህኛው ትርጉም ላይ ለትምርት ማይታዘዙ የሚለው በአንዳንድ ትርጉሞች ላይ የማያምኑ ባሎች ቢሆኑሳ የሚል ነው። ለምሳሌ አዲሱ መደበኛ ትርጉም እንደሱ ነው የሚለው የማያምኑ ባሎች ቢሆኑሳ እንገዛላቸው ወይስ እንሸፍት በእነሱ ላይ እንዴት ነው? ይሄ ማያምኑ ባሎች የሚለውን ተቀበልኩት እኔ። እርግጥ ነው ማያምኑ ባሎች ያን ጊዜ ሊኖሩ ይችላሉ። ምክንያቱም የክርስትናን ቃል የወንጌልን ቃል በኋላ ሰምተው ሚስቶቹ አምነው ባሎቹ ላይ አምኑ ይችላሉ። እንደዚህ ያለ አጋጣሚ አሁንም አለ። የማያምኑ ባሎች ለቃሉ ትምህርት ለወንጌል ያልታዘዙ ማለቱ ሊሆን ይችላል። በኋላ ደግሞ ግን ምን አሰብኩኝ አምነውስ ለቃሉ ማይታዘዙ የሉም ወይ ደግሞ ምን መጣብኝ። ትንሽ አልፌ እንደሆነ ትመልሱኛላችሁ። አምነናል ጌታን አምነናል እናውቃለን የምንል ግን ለቃሉ ማንታዘዝ የለንም ወይ ዛሬስ ቢሆን? ያስ አለን እንጂ በጣም አለን እንጂ ለቃሉ ለምሳሌ ሚስትህን እንደገዛ ራስህ አድርገው ውደዳት ሚል ቃል አለ። ይሄንን ሳልፈጽም ስቀር አልታዘዝኩትም። በእውነቱ ጥመት ላይ ነኝ ያለሁት። እያንዳንዱ ሰው የገዛ ሚስቱን እንደገዛ ስጋው መንከባከብ፣ መጠበቅ፣ መመገብ ይገባዋል። ይሄንን ባላረኩ ጊዜ አልታዘዝኩም። መጽሐፉ የማይታዘዙ ባሎች ቢኖሩ ለጌታ ቃል የማይገዙ ባሎች ቢኖሩ እነሱንም ታዘዟቸው ይላል። ይሄ ትንሽ ከባድ የሚያደርገው የተበላሸ ሰው የማይገዛ ሰው ለእግዚአብሔር የማይታዘዝ ሰው በጣም በተደጋጋሚ ያለብን ፈተና በቃል ነው መመለስ የምንፈልገው። በትልልቅ ቃሎች አንዳንዴ በሚያስደነግጡ ቃሎች መመለስ እንፈልጋለን። ይሄ እንደዚህ አይነት ቴንደንሲ አለ ሁላችንም ውስጥ። እና ሐዋርያው ጴጥሮስ ነገሩን ቀስ ብሎ ያዞረዋል። እና ለቃልማ መጀመሪያውንም እንኳን ሰማን ብለዋል። አሁን ምን ቃል ነው የምትጨምሩት? መጀመር እንኳን ለእናንተ የእግዚአብሔርንም ቃል እኮ እምቢ ብለዋል። ታዲያ አሁን ምንድን ነው አንቺ የምትናገሪው? ንግግርሽ ያድነዋል ወይ ሰውየውን? አያምን እንደሆነ ጌታን ያሳምነዋል ወይ ያንቺ ንግግር? እስቲ ሌላ ሞክሪ ነው የሚለው። ሌላ ሞክሪ እስቲ ይሄንን ቃል ስጋ ልብሽ ውስጥ ለምሳሌ በተግባር ግለጭ ውስጥ። ያን ጊዜ ይማረካል። ያን ጊዜ መጠየቅ ይጀምራል። በሚስቶቻቸው ኑሮ በቃል ሳይሆን በሚስቶቻቸው ኑሮ እንዲገዙ እንዲመለሱ በዚህ በኩል ሂዱ ብሎ ሚስቶችን ሲመክር እናያለን። የማሸነፍ ነው አላማው። ምንም ጥያቄ የለው የማሸነፍ ነው። ባሎች እንዴት ይሸነፋሉ ነው ጥያቄ። በተለይ ወልጋዶቹ አስቸጋሪዎቹ እንዴት ይሸነፋሉ? እንዴት ነው ጌታን አላምንም የሚል ሰው እንዴት ነው እሱ በገዛ ፍላጎቱ የሚሄድ ሰው ባፈተተው ሁሉ የሚሮጥ ባል እንዴት ነው የሚሸነፈው? ቃል ካበዛችሁበት ያብዳል ይመስለኛል። እኔ እንደ ባል ማቀው ይሄንን ነው ወደ እብደት ነው ምን ሄደው ቃል ከበዛብን። ስለዚህ በቃል በኩል አትሞክሩት፣ እስቲ በኑሮ በኩል ሞክሩት የሚል ትልቅ ምክር እንደሰጠ አያለው። እንዲሸነፍ ነው። አሁንም ለእግዚአብሔር ከተሸነፈ ለእናንተ ደግሞ እንዴት አይነት ለስላሳ ይሆናል ይህ ሰው? በዚህ በኩል ለምን አትሄዱም ብሎ ይላል። የማሸነፊያ ስልት ነው የሚናገረው። አመፅን በአመፅ ለማሸነፍ አትሞክሩ። በጣም ብዙ ቤት የሚፈርሰው እንደሱ ነው። የእሱ ኃላፊነት አለ፣ እሱን ደግሞ መወጣት አለበታ፣ ኃላፊነቷን ማወቅ አለባታ። ምንስ ቢሆን ስለምንል ፉክክራዊም ስለምናደርገው ቤት ለመቆም ይቸገራል። በሱ ስልት አትሂዱ። ይህን ያህል ብዙ የሚሰራ አይደለም። እሱን ምናልባት በሌላ ሊሰራ ይችል ይሆናል። ምናልባት ሌላ ቦታ ሌላ ሁኔታ ውስጥ በትዳር ውስጥ ይሄ ብዙ አይሰራም። እና በእሱ አትሞክሩት። በመታዘዝ መንገድ፣ በበጎ ህይወት መንገድ ሞክሩ። ይሄንን ቀስ ብዬ ሳየው በጣም የሚገርማችሁ ለሚስቶች ብቻ ሳይሆን ለሰራተኞችም ይሄን ብለዋል። አስቸጋሪ አለቆች ላሉባቸው፣
ለዜጎችም ይሄን ብሏል አስቸጋሪ መንግስት ላለበት እና ዋና የሰጠው ምክር ክርስቶስ ፍለጋውን ተከተሉ ዘንድ ምሳሌ ትቶላችሁ ሄዷል የሚለው ዛ ምራፍ 2 ቁጥር 21 ላይ ያው ምታዩት ነው ባለፈው ሳምንት ያያችሁት ምንድነው ጌታችን የሰጠን ፈለግ ካላችሁ በጽድቅ መከራን ተቀበለ ነው የሚለው በጽድቅ አጥፍቶ አይደለም ማብት አላፊነቱን ስቶ አይደለም በጽድቅ እየሄደ ግን ሌሎች መጡና እሱን አጠቁት ታዘዘ እንደ በግ ዝም አለ ያን ፈለግ ተወልን ነው የሚለው እና አሁን ወደ ቤትም ያመጣዋል ይሄን ፈለግ የክርስቶስ መንገድ ነው ይሄ መንገድ ብሎ ይላል እንግዲያው ከቃል ያፈነገጠ ባል ያላመነ ቃል ያላመነ ባል ያለ ቃል እንዲመለስ ለቃል አካል እንድንሰጥ ነው ጥሪው አካል ስጡት ኑሩበት እስቲ ይሄን ቃል የምትሉት ነገር የሚል ነው የባህሪን ነገር ነው የሚያነሳው ግን እዚያ ላይ አይታችሁ እንደሆነ ይሄን ባህሪ እሱ ራሱ በጣም ግልጽ አድርጎ ይናገራል በፍርሃት ያለውን ንጹህን ኑሯችሁን እየተመለከቱ ይላል የምን ፍርሃት ካላችሁ ፈሪሃ እግዚአብሔር ነው ሌላ አይደለም እግዚአብሔርን በመፍራት ስትራመዱ እና በንጽህና ስትሄዱ በቅንነት ስትሄዱ በእውነተኝነት ስትሄዱ አሸናፊ ትሆናላችሁ ይሄን በዚህ መንገድ ሞክሩት ማሸነፍን ብሎ ይላል በኋላ የውበት ነገር ያነሳል አይታችሁ እንደሆነ በተለይ ለህቶች ሲናገር ውበትን ጉዳይ ማንሳቱ በጣም ተገቢ ነው ባይነኝ ነኝ ለሁላችንም እንደ አይነታችን አይደለም ይናገር የጌታ ቃል በተለይ ህቶችን ከውበት ጋር ያይዞ ይሄንን ምሳሌና ምክር መስጠቱ በጣም ተገቢ ነው ለምን እግዚአብሔር ራሱ ህቶችን ሲፈጥራቸው ከውበት ጋር ለውበትም ካለ ሴንሲቲቪቲ ጋር ለውበትም ካለ ቅኝት ጋር ነው የፈጠራቸው በጣም ነው ለውበት የሚያስቡት ለውበት የሚጨነቁት በጣም ነው እና ፍጥረታቸው ነው ይሄ ይበቃ ኬሚስትሪያቸው ነው ይሄ ምንም ወዲያ ወዲህ ምን ለው አይደለም አንዳንድ ጊዜም አይገባንም እኛ አንዳንድ ጊዜ ወንዶች በተለይ አይገባንም ከባለቤቴ ጋር ሁሉ ቀን ምገራመመው አንድም በዚህ ነው ሰዓት ደረሰ ቶሎ ውጪ እንጂ ጭቅጭቅ ነው መስታወቱ ላይ ትቆያለች እሷ ልስበረው እንዴ መስታወት ምንድነው ነገሩ የተገባለው ሰብሪው ግን ጊዜዋን ትንሽ እንድታስ ለነሱ አስፈላጊ ነው በጣም አስፈላጊ ነው እያንዳንዱ ቅንድ በመስመር ልብሱ ስምረት ማግኘቱ ቀለሙ ይሄ ሁሉ በጣም አስፈላጊ ነው ፍጥረታቸው ነው ጌታ የተመሰገነ ይሁን በእውነት እናንተ አትማረሩ በዚህ ምክንያቱም አሁን አበቦችን እግዚአብሔር ፈጠረ እና አንዳንድ ቀን ጭንቀት አሁን እዚህ ጋር ቀይ ስትቀባ እዚህ ጋር ቢጫ እዚህ ጋር ደግሞ በስሱ ሰማያዊ አይገር ወፎችን ክንፎቻቸው አያሉ ምንድነው ይሄ ሁሉ ድካም አቤት እዚህ ጋር ነቁጦ እንዴት ያምራል መስመሩ ደግሞ ክንፎን ስትዘረጋ ደግሞ ሌላ ውበት ይሄ የእግዚአብሔር ባህሪ ነው ጸረ ውበት አትሁኑ እሱ አንዱ ነገር ስለዚህ ይሄንን የመዋቢያ ነገር ዋና ስለሆነ ነው የሚያነሳው በእነሱ ዘንድ እና ግን ትንሽ አሉታዊ ይመስላል ግን አሉታዊ አይደለም ስለ ውበት ወንድማችን ሐዋርያው ጴጥሮስ ምንድነው የሚለው ያለ የውበትን አይነት በየአይነቱ ለማቅረብ ይሞክረው በጣም የተለመደው የውበት ነገር አለ የሚያስጨንቅ ሰዎችን በኃይል ሰጥሮ የሚይዝ ነገር እዚያ ላይ የተናገረው ነው የልብስ ነገር የጌጥ ነገር ወርቅ ምናምን እዛ ላይ ይለዋል የጠጉር አሰራር ነገር እነዚህ ነገሮች ያነሳና ሹሩባ በመሰራት በቃ በጣም በማጋጌጥ በራስ ላይ እና ልዩ ልዩ ወርቅ በማንጠልጠል ወይም ደግሞ በጣም ዋጋ ውድ የሆነ ልብስ በመልበስ ወይም እንደዚህ አይነት ነገር በማድረግ በውጭ የሆነ ሽልማት ነው የሚለው በውጭ ሽልማት የሚለው አሮጌ አማርኛ ነው ጌጥ ማለት ነው ጌጥ ተሸለመ ስትሉ አንድ ሰው ሰርቲፊኬት ተሰጠው ማለታችሁ አይደለም ተሸለበ ማለት ተጋጋጠ ተዋበ ማለት ነው ይሄንን የውበት መግለጫ እነዚህን ቃዎች ያነሳና
እሱ ላይ አይሁን ዋና ትኩረታችሁ ለማለት ነው እንጂ ከቶኑ አትልበሱ ያልታጠበም የተጨራመተም ቢሆን ለብሳችሁ ብትወጡ እንዲያው መንፈሳዊነታችሁ ይጎላል ማለት አይደለም። አንዳንድ ጊዜ እንደሱ እንወስዳለን። ከዚህ የተነሳ መንፈሳዊነትን ምን ለካው በተጨራመተ ልብስ ባልተበጠረ ጠጉር እና ሌላም እንዲህ ባለ ነገር ሚሆንበት አንዳንድ አካባቢ አለ። እዚህ እንኳን አይሆንም አውቃለሁኝ፣ ግን አንዳንድ አካባቢ አለ። ደግሞም አንዳንድ ዘመን አለ። የኔ ባለቤት ትነግረኛለች፣ እሷ ወደ ጌታ በመጣችበት ዘመን እጅግም ጠንቃቆች አልነበሩም እና እኔ በምንም አይነት ጴንጤ አላገባም። ልብሳቸውን አያጥቡ ደግሞ ብብታች፣ አይ ምን አይነት ነገር ነው ትል ነበረ። አልቀረላትም። ኤኒዌይ እሺ፣ እንደሱ ማለቱ አይደለም። ጴጥሮስ ወደዛ እየገፋን አይደለም። ዋናው እሱ ነው ወይ? በዚህ ነው ወይ የምታድኑት እነዚህን ባሎች? በዚህ ነው ወይ የምትኖሩት የሚል ጥያቄ ነው የሚያነሳው። ሌላ የውበት መስመር ላሳያችሁ ነው የሚለው። በጣም የሚገርም ነገር ነው። እናንተ የልብስ ሰው ሳይሆን የልብ ሰው የሚለው ነገር አለው እዛ ላይ። የልብ ሰው አለ፣ ሌላ ሰው አለ፣ ውስጥ አለ ሌላ ሰው ነው የሚለው። በጣም ብዙ ሰው የሚጨነቀው ስለዚህ ስለሚታየው ጨርቅ ስለሚለብሰው ሰው ነው አይደለም። ሌላ አይነት ልብስም አለ፣ ሌላ አይነት ሰውነትም አለ ብሎ ነው የሚለው። ውስጣዊ ሰውነት ሲናንበበው እንደዚህ ነው የሚለው፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋ ልብስ ለብሶ የተሰወረ የልብ ሰው የሚለዋል። አለ ይሄ ሰው አለ። ወንድሞችና እህቶች ይሄ ሰው አለ። የሌለ እንደሆነ መፈጠር አለበት። አለ። አብዛኛው ሰው ጨርቅ ለብሶ ስለሚዞር ሰው ነው የሚጨነቀው። እሱም ራሱ ምናምን ለባብሶ መታየት ዋጋውን በእሱ እንዲለካ ማድረግ ነው። አብዛኛው ሰው በአፍንጫው ርዝመት፣ በአይኑ ጉልህነት፣ እኔ ምን አውቃለሁ፣ በጥርሶቹ ድምቀት ወይ እንዲህ ባለው ነገር ሁሉ እንዲለካ ይፈልጋል። ባህላችንም ይህንን መለኪያ ያራግባል፣ በጣም በጣም ያራግባል። እሱ ነው እንጂ እሷ ናት እንጂ እንደዚህ ነው እንጂ። ጴጥሮስ ኧረ ሌላ ሰው አለ፣ ሌላ የተሰወረ ሰው አለ፣ እሱን ሰው አልብሱት። ያ ሰው የልብ ሰው የተባለው ይልበስ። ምን ይለብሳል? ወርቅ ነው የሚለብስ? ጨርቅ ነው የሚለብስ? ይኸው የዋህና ዝግተኛ መንፈስ ያለውን ልብስ ለብሶ በዚህ ተሸልሞ ያኛው ሰውዬ ይድመቅ ብሎ ይላል። ይሄ ለእህቶች ብቻ የተነገረ ነው ብዬ አላስብ፣ ለሁላችንም ነው። ያንን ሰው እንድናበረታታ እንድናሳድግ ተጠርተናል። በጣም ታይታ የበዛበት ዘመን ነው የአሁኑ ዘመን፣ ታውቁታላችሁ እናንተ። ታይታ የበዛበት ዘመን በእውነት። እንዲያውም የድህረ ዘመናዊነት አንዱ ምልክቱ የገጽ ግንባታ ነው። ከነስሙ የሚገነባው ገጽታ ነው፣ ውስጥ አይደለም፣ ማንነት አይደለም። ከላይ ነው በጣም ጭንቀታችን። እንዴት እታያለሁ? እኔን ሰዎች እንዴት ነው የሚለኩኝ? ከንትን አንሳለሁ? ከንትኒት እንዴት ነው አልሻልም? እኔ ጭንቅጥብብ ነው የሚለን በእውነት። እና ጴጥሮስ እባካችሁ በዚያ ጭንቀት አትታፈኑ፣ ይልቁን ልባዊውን ሰው እሱን አበልጽጉት፣ እሱን አሳድጉት፣ እሱን አልብሱት። የተሰወረ የሆነውን ሰው እሱን አልብሱት። ይሄ የልብ ሰው ለጉራ የሚቀርብ ሳይሆን ግን ለእውነት ጉዳይ የቆመ ነው። ሚስቶቻችን፣ ባሎቻችን እኛን የሚያዩበት አይን እንዲያው የሚያብረቀርቁን የጉራ ዕቃ እንድንሆን ሳይሆን የሚተማመኑብን የውስጥ ሰው ስንሆን ነው። ያቺ ማብረቅረቋ ለጊዜው ነው፣ በእውነት ለጊዜው ነው። በኋላ የሚገርማችሁ እስከዚህም በጣም ዋጋ አይኖራት። የሚገርማችሁ መጀመሪያ ላይ ቶሎ እንዲስበን እንግዲህ እግዚአብሔር ጥበብ ነው። ይሄም መቼም ያልንቀውም እንድንሳሳብ ያደረገበት መንገድ ነው። ወንድየውም ሴትየዋ
ነገር ግን ዘላቂው ያ ያ አይደለም ያ መስህብ አይደለም ሌላ መስህብ ከውስጥ ደግሞ አለ እግዚአብሔር ይመስገን የማይጠፋውን አይደለም ይለው የማይጠፋውን ልብስ የለበሰ የውስጥ ሰውሱን አሳድጉ ብሎ ይለናል ይሄ ባህሪ የባህሪ ጉዳይን የሚመለከት ነው ሌሎች ክፍሎችም አሉ እንደዚህ የሚናገሩ ለምሳሌ ቲቶን ላንብብላችሁ ቲቶ 2:5 ላይ ለምሳሌ ጳውሎስ ነው እዚያ ላይ የሚናገረው እንደዚህ ብሎ ይላል ቲቶ የት ጋ ነው ያለው እሺ እዚህ እንደዚህ ይላል ምዕራፍ 2:5 ላይ ስለ ሴቶች ሲናገር ቆነጃጅትም ይላል ቆነጃጅትም የእግዚአብሔር ቃል እንዳይሰደብ አቤት ጭንቀቱ የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ ልጆቻቸውን የሚወዱ ራሳቸውን የሚገዙ ንጹሆች በቤት የሚሰሩ በጎች ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው ጎበዞችም ብሎ ደግሞ ይቀጥላል እንግዲህ የባህሪ ግንባታን ነው በጣም አርቆ የሚያተኩረው የገጽታ ግንባታን አይደል ይሄ የመጽሐፍ ቅዱስ ምክር ነው በዚህ አይነት ውስጣዊውን ሰው ጳውሎስ ራሱ ስለ ውጫዊው ሰው በጣም እንዳንጨነቅ እሱ ራሱ እንደማይጨነቅ ይነግራል ለምሳሌ 2ኛ ቆሮንቶስ ምዕራፍ 4 ላይ የውጭው ሰውነታችን ቢጠፋ እንኳን ይላል አይደል ቢጠፋ ቢበላሽ እንኳን ቢማስን እንኳን የውጭው ሰውነታችን እድፍ ቢያገኘው እንኳን በጣም እሱ አያስጨንቀኝም ይላል ነገር ግን የተሰወረ የውስጥ ማንነታችን በጣም ትልቅ ክብር የሚጎናጸፈው የውስጡ ሰውነታችን እለትለት ምን ይሆናል ይታደሳል ይላል እግዚአብሔር ይመስገን እና እኔ ሐዋርያው ጳውሎስ በጣም ያስገርመኛል መንገድ ላይ ባገኘው ይሄን ነገር እንዴት እንደሚለኝ ሳስብ ነበር አንድ ቀን ድንገት መንገድ ላይ ባገኘው ጳውሎስን ምናልባት ካገልግሎት መጥቶ ክልቱ ያለ ሲሄድ እንዴ ሐዋርያው ጳውሎስ አንተ ነህ እንዴ በየቆም በየሰላምታ ሰጠዋለሁ ፊቱ ማዲያት ወርሶታ ያለው ወይ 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 ምን ነው ፊትህ ምንድነው ነገሩ ባክቶ የውጭው ሰውነት ቢጠፋ እንኳን የውስጡ ሰውነት ለትለት ይታደሳል ይለኛል ለካ የሚጨነቀው ለውስጡ ሰውነት ነው እግዚአብሔር ይመስገን ምክንያቱም ይሄኛው አይቀርለትም ቀስ ይያለ የሟሸሸ የተበላሸ ይሄዳል ውበትም እየጠፋ እየዳበሰ ይሄዳል ግን የውስጡ ሰውነት እሱ የለመለመ እየታደሰ እንዲሄድ ስለ ውስጠኛው ሰውነት ነው የሚናገረው ይሄንን ካለ በኋላ ይሄ በእናንተ የጀመረ አይደለም እህቶች ሆይ የቀድሞ ቅዱሳን ሴቶችም እንዲሁ ነው ያረጉት ስለዚህ አሁን ምሳሌ ነው ሊጠቅስ የፈለገው ይሄ እኮ የነበረ ነው የዛሬ ጉዳይ አይደለም በድሮ ጊዜ የነበሩት ቅዱሳት ሴቶች እግዚአብሔርን የሚያምኑ ሴቶች እግዚአብሔርን የሚፈሩ ሴቶች እዚህ ላይ እንደሚናገረው እንደዚህ ነበር ኑሯቸው ብሎ ይላል ይሄው ነበር አካሄዳቸው እንዲላል በቀድሞ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና ማለት ተጋግጠው ነበርና ይሄን አይነት የውስጥ ሰውነት ጌጥ ነበራቸውና እነሱ በእግዚአብሔር ተስፋ ያደርጉ ነበር እሚለው በጣም ልቤን ይነካኛል እኔ ተስፋቸው መሬት ላይ ሰዎች የሚያራግቡት ማራገብ ሳይሆን ተስፋቸው በኢሜጃቸው ላይ ሳይሆን በእግዚአብሔር ላይ የሆኑ የቀድሞ ቅዱሳት ሴቶች እነሱ በዚህ መንገድ ነበር የተሸለሙት ያጌጡትና የተዋቡት እንደዚህ አይነት ቤተ ውበት ውስጥ ነበሩ ብሎ ይላቸዋል ከዚያ መሐከል አንድ ይመዛል ሳራን ለምሳሌ ይላል ስለ ሳራ ምንድነው የሚለው ለአብርሃም ጌታ ብላ እየጠራችው ታዘዘችለት እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ብሎ ይላል በኋላ ላይ ቀሳልኩና አሁን ሳራ ወነት ተታዘዘው ነበር አብርሃምን የሚጠያቂ መጣብኝ ያው ባቸ መጠየቅ አለብ ታዛዋለች በእውነት እንዲያውም እሱ አልነበር የሚታዘዘው እያልኩኝ አንተ ጠያቂ መጣብኝ እንደዚህ መጠየቅ ተንኮል አይደለም ወነት ፍለጋ ነው ይባላል ይሄ ወነት በፈለግ እና ልክ ነው አንድ ሁለት ጊዜ አዛዋለች በቃ እኔ መውለድ አልቻልኩም ሂድና ከአጋር ጋር የሆነ ነገር ውለድ ብለው አዘዘችው ይሻለ
በኋላ ወለደች አጋር የሆነውን ታውቃላችሁ ቤቱ ረብሻ በረብሻ ሆነ አሶጣልኝ እቺ ሴትዮ አለች እሺ አለ አብርሃም እና ማን ነው አዛጅ እዚህ ቤት ውስጥ አብርሃም ነው ሳራ ናት ይያልኩኝ ጠየቅኩኝ ግን ደሞ መጽሐፍ ታዘዘችለት ይላል ያውም ጌታ ብላ ይጠር ሴት ጋር ነው ያለችው ይያልኩ ስጠይቅ ዘፍጥረት 18 ላይ ቁጥር 12 ላይ ይሄን ቃል ተጠቅማለች ንገርማችሁ መልአክ መጥቶ እነዚያ ሶስቱ ሰዎች መጥተው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምለት ስላሴ ሶስቱ ስላሴ መጥተው በረበሩ ጊዜ ያን ጊዜ እንደምትወልድ ሳራ ሲናገሩ ሰማች እሷ ከድንኳኑ ጀርባ ሆና ነበር የምትሰማው እና ሳቀች ትወልዳላችሁ የዛሬ አመት ሳራ ወንድ ልጅ ትወልዳለች ምናምን ሲባል ሳቋል ፍን ወርጋ በኋላ ዋሸች አልሳቁ እንዴ አልሳቁ በፍጥ በጭራሽ አልሳቁ ማለት ሳቅሽ እንጂ ምን አሳቃት እዚያ ላይ የልቧን ነው የሚናገረው ጸሐፊው ምን ይላል እኔ እድሜ እንደዚህ ባሆነ ጊዜ ምንም የሴት ወግ ሊደርሰኝ በማይችልበት ሰዓት ምንም አይነት አውስቦናዊ ደስታ በማላገኝበት ሰዓት እንደሱ ነው የሚለው እዚያ ላይ ቃሉን አይታችሁ እንደሆነ ይሆንልኛል ወይ ብላ ወደ አያይዛ ጌታዬስ በዚህ እድሜው እንዴት ይሆንለታል ትላለች ጌታዬ ብላው እንግዲያው ጌታ ጴጥሮስ ልክ ነው አንብቧል ማለት ነው ጴጥሮስ ጌታዬ ብላ ጠራችው ታዘዘችለት የት ነው የታዘዘችለት ይያልኩኝም ጠይቀያለሁ እና እንደው በቀጥታ ቃል ፍለጋ ዞርም ቶሎ አላገኘው ግን እግዚአብሔር አብርሃምን ሲጠራው ሚስቱስ ሶራ ታዛልል እንደ ወጣችው እንዴ የጠራህ አንተ ነው አታንከራተኝ እኔ ለመርኩበት ቦታ እንዴ ከሀገሬ ሰዎች ጋር ብትልሳ ጓዝ ጠቅልሎ ሲሄድ አብራው ግብጽ ሲሄድ ምን ሲሄድ አብራው ታዘዘችለት አንዳንድ ቦታ ለነፍሱ ፈርቶ እህቱ ነኝ ባክሽ ይገሉኛል አንቺ ሲሉ እህቱ ነኝ አልታዘዘችውም እንዴ ታዘዋለች እኮ ወሳኝ እሱ ነበረ በእነዚህ ጉዳዮች ላይ ታዘዘችለት ጌታ አለችው አከበረችው ማለት ነው በዚህ ቃል ላይ በጣም ብዙ መራቀቅ የለብንም አከበረችው ማለት ነው በዚያ ዘመን በነበረ ባህል ጌታዬ የሚለው ቃል ያክብሮት መግለጫ ነው አሁንም እንኳን ባናንድ ባህል እንደሱ ነው የኔ እናት እኛ ባለንበት ባደግንበት ህብረተሰብ መካከል የሷ በሷ ብሔር ህብረተሰብ ውስጥ የባል ስም አይነሳም ለምሳሌ የባሏን ስም ቀጥታ አትጠራ ነውር ነው እንደዚህ አይደረግ እና ስትጠራ ሰምቻት አላቅ የንጉሴ አባት ነው የምትለው ሁልጊዜ እና ይገርመኝ የንጉሴ አባት ነው የምትለው አንድ ቀን የመብራት ኃይል ሰዎች መጥተው አንድ መዝገብ ላይ የባለቤቶስ ማን ነው ብሎ ጠየቋት ሲያፋጥጧት ና አንተ ያባቴን ስም ንገራቸው አይነገርም አክብሮት ነው ጌታዬ የሚለው ያክብሮት ስሜት ነው ስለዚህ በየባህሉ ባለ ያክብሮት ሁኔታ ባህሎች እንዲገበሩ ይሄንን ያሳስባል ጴጥሮስ እንደዚህ አድርጉላቸው ብሎ ይሄንን ሲያሳስብና ያለ ግን አንድ ቃል አስቸገረኝ በጣም እሱን ላንብብላችሁ ዛሬም ገብቶኝ እንደሆነ እኔ እንጃ እንዲህ የሚል ቃል ነው ምን ይላል ጌታ በላይ የጠራችሁ ታዘዘችለት እናንተም ይልና ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ የምን ፍርሃት አልኩኝ ምን አመጣው ፍርሃት እዚህ ውስጥ ሳትፈሩ ሳትደነግጡ ይሄን ፈለግ ብትከተሉ ልጆቿ ናችሁ ለማየት ለማንበብ ሞከርኩኝ ምንድነው የሚያስፈራቸው እነዚህ ሰዎች እንደየ መጽሐፍ ቅዱስ ልዩ ልዩ ትርጉም ይሰጣሉ ግን አንዳንዶች ምንድነው የሚሉት ባሎቻችሁ እንድታከብሯቸው ነው እንጂ ተራራይዝድ እንድትሆኑባቸው አይደለም እንድትደነግጡባቸው አይደለም ይሄንን ነግራችሁ አትፍሩ አክብሯቸው ታዘዟቸው ማለት ተሸበሩ ማለት አይደለም ለባሎች በፍቅር በደስታ በሰላም እሺ በሏቸው ማለት ነው ብለውም ይተረጉማሉ ጥሩ ሳይሆን አይቀርም ብላለሁ
እኔ እንደዚህ ሄትርጉም ጥሩ ሳይሆን አይቀርም ቢያ ሳትፈሩ ሳትደነግጡ ምናልባት ደግሞ አልኩኝ በሌላ መንገድ ምናልባት ደግሞ ባሎችን የራስ አርጎ ለማስቀረት ብዙ ጎዳናት ይሄዱ ይሆናል እንደዚህ ካላረኩኝ እንትናን ካልመሰልኩኝ ሊሸፍት ይችላል ይሄ ሰውዬ ምናምን ብዙ ምክክር አራትም ፐርፐሩ ምንም ያስፈራ ነገር የለም በዚህ ፍርሃት ውስጥ መኖር የለባችሁ በጌታ ቃል ብቻ መመራት ነው ሳትፈሩ ሳትደነግጡ ስታከብሯቸው የሳራ ልጆች ትሆናላችሁ እንደ ሳራ ብሎ ሚል ይመስለኛል ግን ይሄንን ካለ በኋላ ወደ ባሎች ይመጣል አሁን በመጨረሻ ወደ ባሎች ባሎች ሳንበዛን ቀርም እዚህ ቤት ውስጥ አሁን እንዲሁ ስቃኘው ቁጥሩን ሳንበዛን ቀር እስቲ ባሎች ከፍ አርጉ ጆቻችሁን የከበሩ ጆቻችሁን እሺ የምትፈልጉት እንደሆነ እሺ ብዙ ናችሁ እሺ በጣም ጥሩ እንኳን ተገኛችሁ እናንተም ባሎች ሆይ ደግሞ ለእናንተ ደግሞ ይልና እንዲሁም ስለሚል እንዲሁም እናንተ ባሎች ሆይ ብሎ ሁለት ዋና ዋና ነገሮች ይናገራል በምንድነው እሱ በመጠን ለእህቶች የተናገረው ሰፊ ነው በመጠን ስናየው ምክንያቱም ከቁጥር 1 እስከ 6 ድረስ ለነሱ ነው የሚናገር እዚህ ላይ ነገር ግን ቁጥር 7 ብቻ ለባሎች ይነገራል ይሁን እንጂ የመጠን ጉዳይ አይደለም የአይነት ጉዳይ ነው ምንድነው የተናገራቸው ሁለት ዋና ዋና ነገሮች ነው እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ጸሎታችሁ እንዳይከለከል አብረው ደግሞ ህይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ሁለት ነገር ነው በማስተዋል አብራችሁ ኑሩ አክብሯቸው የሚል ነው አክብሯቸው ደግሞም አስተውላችሁ ኑሩ ከነሱ ጋር የሚል ነው እነዚህን ሁለት በጣም ዋና ዋና ምክሮች ነው የሚመክረው ለባሎች ምክንያቱም ዋና ዋና ድካሞቻችን ናቸው ዋና ዋና አብራችሁ ኑሩ ይልና በእውቀት ነው የሚለው የግሪኩ ቃል እውቀት ኖሲስ የሚል ነው የሚጠቀመው በእውቀት በማስተዋል በአንደርስታንዲንግ ኑሩ ባሎች አንድ ከባድ በሽታችን እንደምናቃቸውን ቆጥራለን ባለቤቴ እስከ ዛሬ ድረስ ነበር ታውቀኛለህ በርግጥ ታውቀኛለህ 28 ዓመት አብረን ኖረናል በእውነት ታውቀኛለህ ትለኛለች ለምንድነው እንደዚህ የምትዩ እንዴት ነው ማላቀሽ አንተ እንደምትሰራው ስራ ምታቀኝ አይመስልም አንዳንድ ምታደርገው ንግግር ምታደርገው ስራ በደንብ ያወቀኝ አይመስልም ትለኛለች እደነግጣለሁ እስከ ዛሬም እደነግጣለሁ አላቃትም እንዴ እላለሁ አዋቁ በማስተዋል አብራችሁ ነው እወቋቸው ምንድነው ይሄ ፍላጎት አላችሁ ወይ ለማወቅ ራሱ የሚገርም እኮ ነገር ነው ከማግባታችን በፊት ሚስቶቻችንን ለማወቅ ማን ቆፍረው ድንጋይ የለም በእውነት ይቺ ልጅ ምን አይነት ልጅ ናት የት ነው ሰፈሯ ወላጆቿ ምን አይነት ናቸው ጓደኞቿ ምንድነው የምትወደው ምንድነው የምትጠላው ምናምን ስንት ጥናት አለ ከገባሽ በኋላ ቤት ግን አቃታለሁ እናውቃታለን ወይ በርግጥ አካል ብቻ ነው ወይ የሚታወቀው አሁን በጣም ከባድ የሆነው በዚህ ዘመን አካል ማወቅ ነው በቃ ማወቅ ማስሎ የሚታየን ነው ወይ እነሱ አካል ብቻ ናቸው ወይ ሚስቶቻችን አካል ብቻ ናቸው ወይ ደምና ስጋና አጥንት ብቻ ናቸው ወይ ከዚያ በላይ አይደሉም ወይ እሱ ነው ጥያቄው እንዴት ነው አንደርስታንድ የምናረጋቸው እንፈልጋለን ወይ ለመረዳት እነሱ ስሜታቸውን ባህሪያቸውን መንፈሳቸውን ፍጥረታቸውን their chemistry እንዴት እንደተሰሩ እንዴት እንደሆኑ አቋማቸውን አስፈልጎታቸውን ኒዶቻቸውን እናውቃለን ወይ ወንድሞቼን ነው ለእናንተ መክራችሁ እባካችሁ ትምህርት ቤት ግቡ በቃ የሚስቴን የማወቅ ትምህርት ኮርስ አቃታለሁ ምንድነው የሚያበሳጫት ምንድነው ደስ የሚያሰኛት ምንድነው ዋጋ የምትሰጠው ነገር ምንድነው የምታረክሰው ነገር መቼ ነው ስሜቷ ከፍ የሚለው መቼ ነው ዝቅ የሚለው ባልንጀሮቿ ምን አይነት ናቸው ከባልንጀሮቿ ጋር ያላት ግንኙነት ምንድነው
ምን ስላት ነው ደስ የሚላት? ምን ስላት ነው የሚከፋት? አቃለው ወይ? ይሄ ዋና ጉዳይ ነው ወንድሞቼ። በጥንቃቄ በማስተዋል አብራችሁ ኑሩ። በአዲሱ መደበኛ ትርጉም አስቡላቸው በሚል ቃል ነው የተካው። አስቡላቸው ኮንሲደሬት ሁኑ። ግን ኮንሲደሬት መሆን በማወቅ ነው የሚደረገው። ሁኔታቸውን በማስተዋል አስቡላቸው፣ ተጠንቀቁላቸው የሚለው ገፋ ገፋ አታርጓቸው። ምን ብላችሁ እንደምታውቁ አስዩም አታርጉ። ከባለቤቴ ጋር ብዙ ጊዜ የምጣለው በአሳምሽን ነው፣ ግምት። እንዴት ታረጋለህ ስትለኝ እንደዚህ መስሎኝ ነው እንዴ፣ በማሰለኝ እንዴት ትሄዳለህ፣ በግምት እንዴት ትሄዳለህ። እኔ አላልኩ ለምሳሌ ይሄን ነገር፣ እኔ አልፈለኩ ይሄን ነገር። ለምሳሌ ብዙ አስዩም እናረጋለን። አረጋግጣችሁ ለማወቅ ጥረት አድርጉ። ድካም አለው ግን ጥረት አድርጉ። ሚስቶቻችሁን አንዱ የሚለው እሱን ነው። ሁለተኛ የሚለው አክብሯቸው ነው። ይሄ የክብር ጥያቄ ዋና ነገር ነው። እኔ ይመስለኝ የነበር ድሮ ወንዶች ብቻ ክብር ፈላጊዎች እንደሆነ ነበር። በቃ ምለው ይሄን ነበር። በጣም ይሄ በደማችን ውስጥ ያለ ነገር ነው። የተናቀን ከመሰለን ወደ ብደት ነው የምንሄደው ወንዶች። ግን ለካ እህቶችም ክብር ያስፈልጋቸዋል። አክብሯቸው። የሚያስገርመው ለምን እንደሆነ ሲናገር በሁለት ምክንያት ይሄ የቀድሞ ትርጉም ትንሽ አንዱን ቦታ ትንሽ ለቀቅ ያደረገው ነው የሚመስለኝ። አቀማመጡን በዚህ በአዲሱ መደበኛ ትርጉም ዞር አድርጎታል። እምታከብሯቸው ደካማ ፍጥረት ስለሆኑ የሚለውን ወደዚህ ነው የሚያመጣው። ደካማ ፍጥረት ስለሆኑ አክብሯቸው ነው የሚለው በአዲሱ መደበኛ ትርጉም። የሚገርም ነገር እዚህ የቀድሞ ትርጉም ላይ ደካማ ፍጥረት ስለሆኑ በማስተዋል ከነሱ ጋር ኑሩ ነው የሚለው። እዚህ ግን ደካማ ፍጥረት ስለሆኑ አክብሯቸው ነው የሚለው። እሱን ቀስ ብላችሁ እናንተ አጥኑ። ነገር ግን ብዙዎቹን ትርጉሞች እንዳየሁት ደካማ ፍጥረትነታቸውን ከአክብሮት ጋር ነው የሚያያይዘው። የእንግሊዝኞቹ ትርጉሞች honor them as the weaker vessel የሚል ቃል ነው የሚጠቀሙት። ምን ማለት ነው? እንደ ስሱ እቃ ያዟቸው። አክብሮቱ ያያያዝ አክብሮት ነው። እንደ ተሰባሪ እቃ ያዟቸው። ይሄን በጣም ብዙ ጊዜ ነው የምለው። ከገባኝ ጀምሮ ይሄን ከማለት አልታከትኩም። እናንተ ከውጭ አገር በጣም ውድ እቃ ትገዛላችሁ። አንዳንዶቻችሁ የምትችሉ ለምሳሌ ቴሌቪዥን ባለ 48 ኢንች ባለ 56 ኢንች ምናምን ትልቅ እቃ ነው። በባህር ተጭኖ ይመጣል። ከዚያ ሲጫን ጥንቃቄ ይደረጋል። የሚገባበት ካርቶን በላዩ ላይ ይጻፋል ፍራጃይል። ይሄ የሚሰበር እቃ ነው። ርካሽ እቃ አይደለም የሚባለው፣ ተሰባሪ እቃ። ርካሽነትና ተሰባሪነት የተለያዩ ናቸው። ትልቅ እቃ ነው፣ ውድ እቃ ነው፣ ተሰባሪ ግን ነው፣ ስስ ነው። ስለዚህ ተሸካሚዎቹ ዝም ብለው ሊያንገላቱት አትፈቅዱ። ተሰባሪ ሚላለ በኋላ ትከፍላታለ። አንድ ነገር ቀሽ ቢል ተጠንቅቀ ነው ማስቀመጥ፣ መጫን፣ ማውረድ። ሚስቶቻችሁ ርካሽ እቃዎች አይደሉም፣ ግን ተሰባሪ ናቸው። ድካማ የሚለው አስተሳሰብ ይቺ ድካም አካላዊ ድካም ናት፣ አእምሯዊ ናት፣ መንፈሳዊ ናት። ብዙ ጥያቄ፣ ብዙ ውዝግብ እንደሚነሳ አውቃለሁ። ግን እንደው ወደ ሌላ ብዙ ሳንሄድ፣ ምክንያቱም አልነገረንምና ራሱ ጴጥሮስ አልነገረንም ከግምት ውጪ። እኔ ስሜታዊ ነው የሚመስለኝ። በስሜት ስሱ ናቸው እነሱ። በጣም ለስላሳ ናቸው፣ ፍራጃይል ናቸው። ከዚህ የተነሳ በጣም በጥንቃቄ መያዝ ያለበት እቃ ነው ሚስት ማለት። እቃ የሚለው ለጊዜው በሌላ አትተርጉሙት። ግን ክቡር ናቸው፣ ክቡራት ናቸው። እነዚህን ክቡራት የሆኑ እናንተ ስትይዟቸው በጠንቃቃ እጅ ይሁን።
دفر دفر ياراغاچو غدفر غدفر ياراغاچو اتيهدو سس وانچا ازي ترابيزا لاي باسقمت تنقوقناي هول غزي انديو سوناچف دنگت اندالناكونا اندايسبر كمفرات يتنسى لك اندسو يازو ميستوچاچو በጣም ብዙ ጊዜ በዚህ አልተጠነቀቅም እኔም ብዙ ጊዜ አልተጠነቀቅኩም በእውነት ሳላስበው እጅ ሲወናጨፍ ወደዚያ ማዶ ይሄን ሸክላ ወረውርና ክስክስ ሲል ለቀማ ላይ ጊዜ አጠፋለሁ ለቀማ ወይ ወይ አላወቅኩም እንደዚህ ሰበራል ብዬ አልገመትኩም በእውነት እንዴት ነው ምገጣጥመው አሁን ስባሪውን ሁሉ እንዳትደክሙ በጥንቃቄ በአክብሮት ያዟቸው አክብሮት ያዟቸው ይሄ አክብሮት ከስስነታቸው ጋር የተያዘ ብቻ አይደለም እዚያ ላይ እንደሚናገረው ከእናንተ ጋር የህይወትን ጸጋ እኩል ስለሚካፈሉ ይላል በዚህ ምክንያት ነው ተከብሯቸው የአሁን የእንትን የደረጃ ልዩነት የለም የእግዚአብሔርን ጸጋ እኩል ነው ከእናንተ ጋር የሚካፈሉት ይሄ ተፈጥሯዊ ጸጋ ይሁን መንፈሳዊ ጸጋ ይሁን በኋላ ምናገኘው ጸጋ ይሁን የትኛውም ጸጋ ከእግዚአብሔር የተሰጠን ጸጋ እኩል ተካፋዮች ነን ስለዚህ ለንቀት ቦታም የላችሁ አክብሯቸው ነው ማለት እግዚአብሔር ተመሰገነ ይሁን በዚህ አይነት ካልሆነ እንዴት ነው የምትኖሩት ነው ይሄንን ጥበብ የሳትን በጣም ብዙ ቤት ለለቅሶ ቤት ሆኗል ለቅሶ ደሙ ሲበረታ በቃ እንለያይ ምን እናረጋለን በቃ አልቻልንበት ምን እንለያይ ወደሚል ምን መጣል አዝናለሁ በእውነት ቤቶቻችሁ እንደዚህ ለተበላሹባችሁ ላዘናችሁ ሰዎች በጣም ነው ምራራው በጣም ስለሚገባኝ በጣም ነው ምራራው ወዳችሁ እንዳላረጋችሁ ታውቃለሁ ግን የጌታ ቃል ግን ይሄንን ምክር ይሰጣናል የሚገርም ነገር ነው ምክር የሰጠን ምክንያቱ አውቶማቲክ ስላልሆነ ነው ትዳር አውቶማቲክ አይደለም አውቶማቲክ ማለት ታቃላችሁ በቃ አንዴ ከነካው ማሽከርከር ነው በቃ ማሽን ነው ዝም ብለ ጠቅ አርገው ሞተሩ ያንቀሳቀሰዋል ትዳር እንደሱ አይደለም በቃ ጠቅ አርግዋለው መስራት አለበት ምትብት አይደለም በጥንቃቄ መያዝ ያለበት ነገር ነው እንጂ ዝም ብሎ ጎማው ምሽከረከር አይደለም መልካም ትዳር ያላችሁ ሰዎች እግዚአብሔርን አመስግኑ ቸር ስለሆነላችሁ ጌታ ግን ይሄን ምክር ግን ቸላ ትበሉ በፈጹ ባሎች ሚስቶች በጣም ዋና አስፈላጊ ነገር በዚህ አይነት የጌታ ስም እንዳይሰደብ ቅድም እንዳነበብነው እንዳይሰደብ እናረጋለን እሱ ብቻ አይደለም ውጤቱን መጨረሻ ላይ ይናገራል በተለይ ለባሎች ጸሎታችሁ እንዳይከለክ ምታከብሯቸው በጥንቃቄ የምትይዟቸው ጸሎታችሁ እንዳይከለከል እኔ ይሄ ጸሎታችሁ እንዳይከለከል የሚለው እንዲሰማላችሁ ብቻ ማለቱ ይመስለኝ ነበር እግዚአብሔር መልስ እንዲሰጣችሁ እንዳይከለክላችሁ መልስ የሚል ይመስለኝ ነበር ግን መልስ እንዳትከለከሉ አይደለም የሚለው ጸሎት እንዳትከለከሉ ነው የሚለው አይደለም እስቲ አንብቡት መልሳችሁ እንዳይቋረጥ ነው የሚለው አይደለም ጸሎታችሁ መልስ በኋላ የሚመጣ ነገር ነው ራሱ ጸሎት መጸለይ እንኳን አትችሉም ነው እንደዚህ ማትጠነቀቁ ከሆነ መጸለይ ኮሙኒኬሽን ይቋረጥባችኋል ከአምላክ ጋር ያላችሁ ተራክቦ ያላችሁ ግንኙነት መከራ ውስጥ ይገባል ይደንዛል ሰማዩ አትሰማሙም እንደሱ እንዳትሆኑ ጸሎት እንዳይከለከል እንዳይታገድ ሂንደር ነው የሚለው በእንግሊዝኛው ላይ እንዳይደናቀፍ ጸሎታችሁ አክብሯቸው ተጠንቀቁላቸው አስቡላቸው ብሎ ይላል ስለ ጸሎት ምን ይጨነቅ ከሆነ ከጌታ ጋር ስላለን ግንኙነት ምን ይጨነቅ ከሆነ ስለ ሚስቶች እንጨነቃለን ስለ ትዳር እንጨነቃለን በጣም ለመለያየት እንሞክራለን አውቃለሁ በቃ የትዳሬ ነገር ተበላሽቷል ምንም ላረጋው ካንተ ጋር ግን ያለኝ ግንኙነት ባክ ተጠብቅልኝ እንላለን ይገባኛል ይሄ ምን እንደሆነ አቅመቢስነታችንን ነው የሚያሳየው ይገባኛል ይሁን እንጂ ይሄ ግንኙነት ሰማያዊው ግንኙነት ከዚህ ከምድራዊው ግንኙነት ጋር የተያያዘ ነው በተለይ ከትዳር ጋር
ስለዚህ በእኛ በኩል የሚቻለውን ሁሉ ማድረግ ይጠበቅ የሚቻለውን ሁሉ የእግዚአብሔር ጸጋ በላያችሁ ላይ ይሁን በእውነት እንደ ቀላል ነገር አይደለም ይሄንም እናገረው በጣም ተግባራዊ ስለሆነ በጣም የጌታን አቅም የሚሻ ስለሆነ ለሚስቶችም ለባሎችም ይሄንን ምክር ሐዋርያው ጴጥሮስ ሰጥቶናል እግዚአብሔር ይባርከው ጴጥሮስ በእውነት ጥሩ ነገር የተናገረ እሱ ባለትዳር ነበር አይደል ነበር አማት እንደነበረችው ቢያንስ ቢያንስ እናቃለን በወንጌል ላይ ተጽፏል እና ባለትዳር ነበር እና ያውቃል በደንብ ያውቃል ይገባዋል በእግዚአብሔር መንፈስ ተመርቶ ይሄንን ሰጠን እውነተኛ ሰውነት ከውስጥ እንድናዳብር በአክብሮት በፍቅር በመገዛት እንድንኖር ይሄን ምክር ሰጠን እግዚአብሔር ይባርከው